ببالفوق فيل بوابي فلوكس جمر على مالفنا ايه بتعامل بتعامل بشتون دنك قلت يدورون قلت اي يا بابو مسلين هلو بيتي وي اللي نش والله اللي نك سلام نورل تماني بالله سلام تابتك عرم باكشتي بابين باكشتي نشامة موكو اي عكالدة يونات يونات نشامة موكو جيتا يونات نش قنفان نقرام مطالبا كش مقبال بلا منام بلون تكس تكس نقر يسدوز نو نستي يا أونس يا شوار لهم منو أنا إن جازي بيتهم سنكير أبوارون ومسلين جنتني علوم تكوس نجار شال بتكوس ساتشوا له تكوس نجار شاي منامن يساتوس تي عتميت منامن نجار نسرد تبيه كنوني سلام مالشيل خاوي جا تدوارونا بناش كتشوي إيشي بقى بناش هذا وايد وبلوشي بابي ويني سالو راسك ويسمال እሺ በቃ ነው ቶሎ በል እሺ አርቻችኋለሁ እስኪ በእናትህ የነሱ እንኳን ካሻለክ አረ እናንተ ቶሎ በሉ የኡነት የምሬ ነው ፍራንክ ታያለሽ እንዴ እኔ እዚህ ግራ ገብቶኛል ሁሉ አይቀለብኝ እ አስቸገራችሁ አዝም I'm going to go to the hospital.
ሰሪዎቹ የት ናቸው? ምን እያደረጉ ነው? አረ ልጁ ታሟል። አስይዘውታል። ቲክቶክ እየጨፈሩ ጥደውስ። ወይኔ ወይኔ! ባቢ ስኳር ይብዛ ወይ ሲነስ? ባቢ ስኳር እንዴት ይሁን? ስኳር ማይዛ እሺ፣ ጨምር። አይ ይበዛ። አረ ይበዛ። ምን ሆነሽ ነው? ሁሉም ይገባል። ቡላ ነው እንዴ? አረ ማን ነኝ እንጂ እኔ አልጠጣም። እኔ አሁን ጠበቃ ጋር ደውዬ በሰም ያሉትን ነገሮች ወደ እኔ እንዲያዙ ጠየም። ጨው ይሁን። የት ነበር? ቲክቶክ እየሰሩ ነበር። አረ እባክህ የእውነት አረፋ ለዛ ነው የደፈቀው። አረፋ ደፍቋል ነው የሚሉት። ውድ ተመልካች፣ ከዚህ በኋላ ቪዲዮ ካለቀቅኩ ምን እንደተፈጠረ ታውቃላችሁ። ግልጽ ነው። ይህ ቪዲዮ እባክህ አደራጅ ልቀቁ። የኢንትሪሽንም እቮልግልሻለሁ። እንዴት ልቮልግልሽ? አሟሟቴን እኔ ቻናል እንዲለቀቅ ትንሽ ላይቭ ላድርግልሽ። እየተጋፋው ማለት ነው። አንቺ ቪዲዮ ሙሉ ብሩን ወስደዋለ። አሁን ሊወጣ ነው ይወጣ ነው።
سب يتان اسك جب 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 سب يتان يتان ميقولن سيتوش بلنسا وندوش وجبجبا يانسوال يانسوال اسي اسي كبابي نا غادينيوچو لا بابي لا بابي انت ايه سارا يدي دي بيتي በቀበሉ መታወቂያሽን ኮፒ አርጋችሁ የሆነ ነገር ይፈጠር ይችላል መታወቂያሽን ኮፒ አርጋችሁ ለምን ነው ያማስቀመስ አረ ተቀበሉ እግዚአብሔር እሺ እንተናቹ መንጃ አጥመሳት እንቀመሽ እንዴ ጀግና እኮ እስቲ አንበሻ ቆይ ከዛ ማን ተቀየረ እኔ ባንተ አይ በዛም እሺ ታውቂ ታውቂ እሺ ተምቀፍ ነው ታውይ ነው አላ ድፍት ብትልስ ወይኒ ገብሪኤል አብይ ታውቋታል ባቢ ባቢ ወናት እኔ ፍሌ የውነተው እረፍ እኔ አላንተ ማናልኝ ብቻ ልኖር ይከታከታል ስራት ያዝ እሺ ስራት ያዝ ቲክቶክ ላይ ፌስቡክ ላይ ዩቲዩብ ላይ ስሪም ደግሞ ለኪና ምን ለለ አንተ ላይ ረግኝ አጥሚ ሲጠጣ ያጥሮልዋል ብረርሽ ድገብ ድገብ ሌትስ ጎ ያጥሮልዋል እኔንም እኔንም አንድ ላይ እየሰራ ነው ይሄ ቪዲዮ 10000 ላይ ካገኘ አንተ አጥሚ ትሰራልናል አንተ አጥሚ ትሰራልናል ምክንያቱም አሰራሩ ቪዲዮ ላይ ነው ታውን ዲዋን በየን አረ በየ ያዙኝ አንተ ቆይ እኔ ልፋ በያቡ አይ ዱ እግሬ ቆይ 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 እኔ ገመው ነው ዝም በል አሪ እንዴ አልጠበቅኩም ባይዘው ሶስታችሁም በቃ እ የማማያ ነውሽ የሁለታችን አይ የሁለታችን አናቱ ላይ ሲያይ ይቻላል ሲሰሩና ቢሆነ ሳዝሬ አው እንትራለ ሳሎ ሳሎ አመጣን ማዘቃ አመጣ አረቤት ልግል ነው አዴ አው ይበታራ በታራ ቀይል ቀይል አው ይስተካከል አው ባው ገንተር ለዛ አረ ይማቀለ አረ
አሸነፈ ማለት ሶስ ይብልሽ ነሽ ኔቨር ሁላል እንግዲህ አንድ ቆይ ቆይ አንድ ሶስ አሬዚ እሺ ቀይ ቀይ አይጓት ብራተ ለማንሳት አልሞከርኩ ለመነሳት እኮ ነበርኩ ጌታን ለማንሳት እኔ ልቆ እንደ ካብገ ባንድ እኔ አንድ ሁለት ሶስት ባዊ ተሸላፊ ሀዊ ምትስሉ ነው ነገር ጻል ልጅ መስሎ ይሻላል እሱ በቀጣይ ዙር ምን ነው